የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ልጄን ፕራንክ ላረጉ አስቤ ያለው ክረምት ነው፣ ቤት ነው። ስለዚህ ለምን ከሱ ጋር ቪዲዮ አልሰራም ብዬ ካሰብኩ በኋላ ፕራንክ ላረጉ ነው ያሰብኩት። ያሰብኩትን ፕራንክ ምን መሰላችሁ? እንጥፋ አለዋለሁ። ቦርሳ ምናምን አወጣና ልብሴን እየከተትኩ እንጥፋ ብዬ መክረዋለሁ። እሺ ብሎኝ አብሮኝ ይጠፋል ወይስ ምንድን ነው የሚለኝ? እስኪ እና ለምን መጥፋት አሰብሽ እንዳትሉኝ፣ ያው ልጠፋ ስለሆነ ነው። ለማንኛውም እና አብረን እንጥፋ። አሁን የምንጠፋበትን ለዩቱብ ጓደኞቼ እነግራቸዋለሁ ምናምን ብዬ ወደ ካሜራ ፊት አመጣውና በሱ ፊት የሆነ ውሸት የሆነ ነገር አወራለሁ ማለት ነው። ከዛን እስኪ ምን እንደምል እናያለን። ከዛም በኋላ ደግሞ አብሮኝ ይጠፋል አይጠፋም? እሺ በቃ እኔ የምፈልገውችን ነበር ይለኛል ወይስ እኔ አልፈልግም እዚህ ነው የምኖረው ይለኛል? አላቅም ምን እንደምለኝ እና ግን ዝም ብዬ ሳስበው መሄድ ይወዳል። ባይዘው እኔም መሄድ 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 በጣም ነው የምወደው። መሄድ ስላችሁ በቃ አገር ማየት መቀየር፣ ይሁን አንድ ቦታ በጣም ረዥም ጊዜ ስቆይ ባይዘው ስልችት ነው የሚለኝና በእኔ ነው የወጣ። እሱም አሁን የሆነ ቦታ ተልኮ ሲሄድ በጣም ደስ ይለዋል። ቤት ቁጭ ብለ ፊልሚ ምናምን ከምትዩ ልከሹ የሆነ ቦታ ቤት ደስታውን አይችልም። ና ምናልባት ሀገር ልንቀይር ነው ስለው ደስ ልለው ይችላል ብዬ ተስፋ አደርጋለሁ። ለማንኛውም አብረን እናያለን ማለት ነው። ሼር ላይክ ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በኮመንት ላይ ጻፉልኝ። ውድ የሀገሬ ልጆች እንግዲህ ይሄን ይመስላል። እስኪ አሁን ቀጥታ እሱን እጠራና እንደ አዲስ እናንተንም ሰላም እላችኋለሁ ማለት ነው። እናንተም ሰላም በሉኝ በኮመንት። ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ሁንደራ ሰላም በላችሁ እስኪ። ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። ምን ነው ፈራክ? እና ጋይስ ዛሬ ሀሳብ ነው የምንነግራችሁ ማለት እኔና ሁንደራ ልንጠፋ አስበናል። ምን ምን አልሽ? እስቲ ንገሪ። ልንጠፋ እና ቆይ አንዴ ላውራበት እና የምንጠፋውም ልብሳችንን፣ ቦርሳችን ምናምን ወስደን ህፃኑን ትተን እንጠፋለን ማለት ነው። እና ስንጠፋ ርቀን ነው የምንሄደው፣ በጣም ሩቅ ሀገር ነው የምንሄደው። እና ስለዚህ እናንተ ለንኦል ማናችሁም እንዳትነግሩ እና እኔና ሁንደራ አሁን ከጠፋን አንመለስም። ቀን ሄደን ነው የምንጠፋው። የምንጠፋበት ቦታም ደግሞ ቆይ እያወራኩ ነው እና የምንጠፋበት አካባቢ ደግሞ በጣም ሩቅ ነው። ማናችሁም ለንኦል እንዳትነግሩ። እኔ በጣም ልቤ ፈርቷል። አንተስ? ኧረ እኔ አልሄድም አብሬ። ለምን? እኔ አልሄድም ቴቴቴ። እኔ አንቺን ራሴ የፈለግኩት አንቺን ራሱ ከአያቴ የወሰዳችሁኝ እኮ አንቺ እንደምትወጂኝ ሳይሆን ለአንተ ብዬ ነው እንደዚህ እንደዚህ የሄድኩት እንዳትዪ ብዬ ነው እንጂ እኮ ማለት ነው አንቺ ጋር መኖር ፈልጌ አይደለም። አንቺ የምትሄጂ ከሆነ አሳየው። እኔ እኮ ሂጂ አይደልሽም አትሂጂ ነው የምልሽ፣ ግን የምትሄጂ ከሆነ ከእኔ ጋር አትሂጂ ብቻሽን እንጂ እኔ ከአንቺ ጋር አልሄድም። ምን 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 ምንድን ነው ያልከው? እኔ ከአንቺ ጋር መሄድ አልፈልግም። ታይ አያቴ ምናምን ምንድን ነው? አያቴ ጋር ነው መኖር የምፈልገው። ከአንቺ እንዴ? ከአንቺ ጋር መኖር አልፈልግም። እንዴት? አይ ጥለቅ ይዘሽኝ አይደለ እንዴ የምጠፊው? እኔ ከአንቺ ጋር መጥፋት አልፈልግም እኮ። አብረን ነው የምንጠፋው። ኧረ እኔ አልሄድም፣ እኔ አልሄድም፣ ኧረ እኔ አልሄድም። አይሆን ልብስ ቶሎ እናዘጋጅና። እኔ አልሄድም በእውነት። እኔ አያቴ ጋር ነው መኖር የምፈልገው። እኔ አያቴ ጋር ነው መኖር የምፈልገው እኮ። ትመለሳለህ? እንጥፋና ተው። በእናትህ ወሬ አሁን እኔ የምሄድ አልፈልግም እኮ። እዚህ እኔ እኮ አልሄድም። እዚህ አያቴ ጋር ይሻለኛል። አንተ መጀመሪያ ልጄ ስለሆንክ ጥዬህ ልሄድ አልፈልግም። ከአንቺ ጋር አልሄድም። እኔ አልፈልግም። እኔ ከአንቺ ጋር አልሄድም። እሱንም አታርጊ እዚህ ውስጥ አልፈልግም። እንዴ ተንከራትቼ እኔ መጣሁ እያልሽ አይደለ እንዴ? ተንከራትተሽ እንደመጣሽ እኔንም ልታንከራችን ነው እንዴ? ከአንቺ ጋር እኔ አልሄድም አልፈልግም። እንዴ በግድ ነው እና ተንከራትቼ መጣሁ ያልኩት? ተንከራትቼ መጣሁ ያልኩት እኔ አልፈልግም። ከአንቺ ጋር አልሄድም። ሁለተኛ አልፈልግም፣ አልፈልግም። ዛሬም አልሄድም። በቃ አብሬ አልጠፋም። አሁን እስኪ ቆይ ለአድማጮች እንንገርና ከዛም በኋላ አብረን እናንተ ታይዘን እኔ አልሄድም ከአንቺ ጋር ገርፋለሁ እንዴ? ግራፊኝ እዚ ገርፈሽኝ ጥለሽኝ እንጂ እኔ ከአንቺ ጋር መሄድ አልፈልግም፣ አልፈልግም። ተይ። ምንድን ነው የምፈልገው? እኔ እዚህ ነው መኖር የምፈልገው። አያቴ ጋር ነው መኖር የምፈልገው።
አያቱ ጋር ድጋሚ ልትሄድ? ኦ ለምን? እኔም አንቺ ጋር አልሄድም። ከአንቺ ጋር መስማት አልፈልግም። ግዴታ ነው። እኔ ጥፊ ማለልሽ ማትጥፊ እዚሁን እዚሁ አገሩኝ። ብር የለማ ብር የለም። መጥፋት አልፈልግም እኮ። ምን ላብላችሁ? ምንም አልፈልግም። ሳበላ ትኖራለህ? እኖር። ስለዚህ ሳትበላ ማትኖር ከሆነ እኮ አትሂጂ። እንዴ እኔ መሄድ አልፈልግም። እኔ መሄድ አልፈልግም። ቶሎ ልበስና እኔ አልሄድም። ተይ ቶሎ ልበስና እኔ አልሄድም እኮ እኮ ምንድን ነው የምፈልገው? ያንተ አያቴ ጋር መኖር ነው የምፈልገው። አያት ጋር ካልመለስኩ ክስ አልኖርም። ለምን መጀመሪያ ከአያቴ አመጣሽኝ? እኮ እዚህ ብቻ መኖር ካልፈለግ ከኔ ጋር እንሂድ። እኔ ምንድን አሰማኝ? እኔ ከአንቺ ጋር አልሄድም። እሺ ከአባት ጋር ኑር። እዚህ እኔ አያቴ ጋር ነው መሄድ የምፈልገው። እዚህ መኖር አልፈልግም። መጀመሪያም ዝም ብለህ ነው ማለት ነው ከኛ ጋር የምትኖረው ሳትፈልግ? እንዲህ ምንድን ነው አትፈልገንም? ለምን አልፈልጋችሁም? ለምን ከእናንተ ጋር መኖር አልፈልግም። እኔ እሷ ናት ያሳደገችኝ፣ እሷ ጋር ነው መኖር የምፈልገው። ወድሻለሁ እያልከኝ ነው እንዴ? እኮ ወድሻለሁ ማለትና እንትን አንድ ነው እንዴ? እኔ ከአንቺ ጋር አሁን ከአንቺ ጋር አልጠፋም። እውነቱን ነው የነገርኩሽ። በቃ ከአንቺ ጋር አልጠፋም። እና ይኸው እየሰሙ ናቸው። እኔ ከአንቺ ጋር አልጠፋም። አሁን እሱን እንዘጋለን። ስለ እሱ ችግር የለውም። እሱን ዘግተን እኔ እናንተ እናወራለን። አሁን እስኪ ሆቴል ልደውልና አልጋ እንደተያዘልን እናያለን። ኧረ እኔ አልሄድም። እኔ አልሄድምማ፣ እኔ አልሄድም። ደስ አለህ? እኔ አልሄድም። ደስ አለህ? አልሄድም። አውቄ ነው ስቀልድብህ ነው። አንተ አትሄድም ግን እኔ እሄዳለሁ። ወይ ተጫዋች፣ ወይ ተጫዋች። አንተ አትሄድም ግን እኔ እሄዳለሁ። ሂጂ በቃ። አሁን እራሱ ታዲያ እኔም በግድ ነው እንደዚህ የምትሄጂኝማ? ብቻህን እዚህ ቤት ውስጥ ምን ትሰራለህ? እዚህ አልኖርም። አያቴ ጋር እሄዳለሁ። እሷ ደግሞ አትፈልግህማ። ትፈልገኛለች። እንዴት አትፈልገኝም? ለፍታ አይደለ እንዴ ያሳደገች? ለፍታ አይደለ የሚያሳደገች? እኔ ሳ አላሳደግኩህም። እንዲሁም አሳድገኛል፣ ግን እሷ ጋር ነው መኖር የምፈልገው። እሷ ካልፈለገችስ? እሷ ትፈልገኛለች። እንዴት አትፈልገኝም? ለፍታ አልፈልግም ብላለች እኮ አላለች። እና ለፍታ አሳድጋህ መቼ ሄደህ ጠይቃት? መቼ ሄደህ አይታት ታውቃለህ? መልሳለህ መኖር የምፈልገው እዛ ጋር ነው መኖር የምፈልገው። እና ውድ ተመልካቾቻችን ያው እንደራ አልጠፋም አለ። እኛማ ታይዘን ልንጠፋ ነበር። ስለዚህ እኔም አልጠፋም። አውቄ ነው ስቀልን ነው ፕራንክ አደረግኩ። ከመረሽ ነው አንቺ እንጂ በና እስቲ በኔ አት በኔ ነፍሴ አትጫውች እስቲ። ምን ፕራንክ አደረኩክ? የምር ታዲያ ፕራንክ እንደዚህ ቦታ አይመርጥም ዝም ብሎ እንዴት እንዴ? እና ቪዲዮ እንድንሰራ ቪዲዮ እንድንሰራ አሰብኩና ምን እንደምንሰራ ሀሳብ ስጠፋብኝ እንደዚህ ሰራት እኮ። ታዲያ በመጥፋት ደግሞ ቀልድ አለ እና ምን ችግር አለ? ብንጠፋ እንመጣለን። አለቀ። ለአንቺ ለካ ቀላል ነገር ነው። ሩቅ ሀገር ስትኝ ከሆነ በቃ እዚህ ሀገር አልመሰለኝም። ደግሞ አብሬሽም አልሄድም ነበር። እዚህ አቦስቶ ራሱ ብትኝ አብሬሽ አልሄድም ነበር። አብረኝ ይርካ። የት አቦስቶ? እና አቦስቶ ታዲያ ለመጥፋት ነው እንደ ሄድኩት እኮ። አሁን አቦስቶ መሆኑን ሳልነግርህ ይዤ ካልጠፋም እኔ ከፈለግኩ ግን የቀልዴን ነው። አልጠፋም። ለምን ጠፋለሁ? አንተ ማትጥፋ እኔም አልጠፋም። ግን እንደዛም ማድረግ ይቻላል። እሺ። እና ደግሞ ፕራንክ ነው ስቀልድ ነው። እሺ፣ ጥሩ ነው። በዚህ አሁንም በርችበት። እሺ፣ በርችበት። እንደምልሽ ነው እንዲፈለግ እኔ ምን መቀለጃ ነኝ እንዴ? እና ምን ችግር አለ በአንተ ብቀልድ? አንተ በእኔ እየቀለድከ? እኔም መቼ ቀለድኩብሽ? ኧረ እባክህ ቀልደብኛ ታውቅም። አረ እኔ ስለ ባለፈው ከብሩክ ጋር አላረጋችሁኝም ፕራንክ? ብሩክቱ ላይ ቤት አያቴ ጋር ሄዳለሁ ምናምን ብለኸኝ ዛሬም ደገመው። ባይዘወይ ዛሬም ደገመው። በቃ አያቴ ጋር ሄዳለሁ ብሎ ማለት ነው። እችን አያት በደንብ ነው የምትወዳት ማለት ነው። ለማንኛውም ውድ ተመልካቾቻችን የዛሬው ቪዲዮ ቀለል ያለ ለስለስ ያለ ቪዲዮ ይሄን ይመስላል። ይሰራ እንደራ ወደ ራሱ አልተመለሰም እስካሁን ድረስ ምድር ምድር አውቄ ነው ጌታን አውቄ ነው እግዚአብሔር የምር ታዲያ ለምን ቦርሳ ልብስ ሲሉ እንዳለ ቦርሳም አውቄ ነው። ጉድ ፈላ። አውቄም ነው ብዬው ያለቅሳል ልጁ። እና ጋይስ አውቄ ነው የምር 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 እግዚአብሔርን አውቄ ነው።
እና የዛሬ ቪዲዮ ይሄን ይመስላል። አላውራሽም። ለምን? በቃ አንቺን ማውራት አልፈልግም። እንደዚህ ነው። እኔ መጫወቻ መሰልኳችሁ? እንደ ስታይ መጫወቻ ቦታ ካልወሰድኩህ መጫወቻ አይነካው። የምትጫወትበትን ቀልድ እራሱ አታውቂም። ለይተህ እኔ ነኝ እንደ መቀለጃችሁ እንዴ? እኔ ነኝ እንደ የእናንተ መቀለጃ መጫወቻ? እኔ ነኝ ምንድን የምታግሮምርመው? እቃቃችሁ ነኝ እንዴ? እኔ ከዚህም በፊት ማን አድርጎ ካልከኔ ውጪ ማንም አላረገሽም። ካደ መቀለጃችሁ ነው የምትሉ አድማጮችን ነው እኔን ነው አንቺን ነው? ስንት ጊዜ መቀለጃ አረግሽ? አሁንም መቀለድባለሁ ሁሌም። ጥሩ ነው ስሪበት። አረ በስማም ግን የዘጠኝ አመት ልጅ እንዲህ ያወራል? በጣም ነው የሚያወራው። የኔ ሁለቱም ባይዘው በጣም ያወራሉ በጣም። እና ቻው በላቸው እስኪ። ቻው ቻው፣ ደህና ሁኑ።